እግዚአብሔር ሳይልካቸው መንፈስ ቅዱስ ሳይቀሰቀሳቸው ልኮናል ብለው የሚመጡት። ኢትዮጵያ የዓለም ብርሃን ነው የሚለውን የሚመሩት እኛ ቤተክርስቲያን ያሉ አባቶችም እዛ ማህበር ላይ የሚሳተፉ ብዙዎች አሉ። ቁርባን ተቀበሉ አልተባልንም ነው። ቴዎድሮስ የሚባል ንጉስ አለ፣ ኤልያስ ይመጣል፣ እንደውም አንዳንዴ ከፍ ሲል ደግሞ መጥቷል የሚል አስተምህሮቶች እየተበራከቱ መጥቷል። ትምህርታቸው በትንቢት ላይ ብቻ የተመሰረተ ነው። የት አለ ምንጩ ሲባሉ የበረሃ አባቶች ብለዋል ነው የሚሉት። የበረሃ አባቶች የት አሉ? የሉ። አባቶቻችን ባስተማሩን በተጻፈው ህግ ከኖረ እውነተኛ ነው። ከዛ ዝንፍ እንግል ካለ ቴቄ ነ ማን ቴቄ ፋሬስ እንደተባለው ተመዝኖ ይወድቃል። የህግ ንጉስ ይነግሳል። የስሙም የመጀመሪያ ፊደል ቴ ነው ተብሎ በመጽሐፍ ተጽፏል። እንደዛ መሆኑ ማን ነገር እየሄዱ ያሉበት ዓላማ ኦርቶዶክሳዊን ከኦርቶዶክሳዊነቱ ኢትዮጵያን ከኢትዮጵያነት ማለት ገድለ ብፁዕ ሙሴ ነው እና ገጽ 118 ላይ ከዚህ በኋላ ጻድቅ ደግ ንጉስ ይመጣል ስሙም ቴዎድሮስ ይባላል ብሎ በግልጽ አስቀምጦታልና መለኪያው የቤተክርስቲያን ነው። ከተጻፈው ያፈነገጠ የወጣ ከቋሚው የቤተክርስቲያን አስተምሮ ከታወቀው የወጣ ከሆነ ነብይ ሐሰት ነው።